شالوم شالوم ወዳጆቼ ወንድሞቼ እህቶቼ ባላችሁበት ምድር ሁሉ ያምላካችን እግዚአብሔር ሰላም ምረት ከሁላችሁም ጋር ይሁን እግዚአብሔርን እጅግ አድርገን እናመሰግናለን ከቦሌ አማኔል ዩቲዩብ ቻናል ወደናንተ በተለያየ ጊዜ እንመጣለን ማህበራዊ መንፈሳዊና የተለያየ አስተሳሰቦችን ይዘን አብረን ትውልድ እንዲገነባ አስተሳሰቦች እንዲቀየሩ የሚጠቅመንና የሚደግፈን ነገር አብረን ተከፋፍለን እንማማር የምንመጣበት ትውልድን ያሰበና ማከለ ፕሮግራም ነው በተለይ አብራችሁ ማሳልፈው ቤተሰብነክና ጋብቻ ጉዳይ ነገሮችን ነው ብዙዎች እንዲያገቡ ወደ ጋብቻ እንዲመጡ ያገቡትን በጋብቻቸው እንዲጸኑ መክራቢና ትምርታይ ሐሳቦችን አብረን እንካፈላለን ያየው ያለው ሐሳብ በተለይ መክብ ምራፍ 4 ከ9 እስከ 12 ባለው ክፍል ላይ ይሻላል የሚለውን ሐሳብ መስረታዊ ነገር በማድረግ አብረን እንመለከታለን ጋብቻ ይሻላል ማግባት ይሻላል ወይ አይሻልም ወይ አለ ማግባት ማግባቱስ ዙሪያ ጥያቄ ሲገባል ወይ ይሄን በጣም አብረን ማየት የሚገባን እውነት እንደሆነ ላሳስብ ወዳለሁ በተለይ መክብ በዚህ ክፍል ላይ ምራፍ 4 11 ላይ መልሼ ክፍሉን እንደገና ባነበው ለስራቸው መልካም ውጤት ስለሚያገኙ ከአንድ ሁለት መሆን ይሻላል አንዱ ቢወርቅ ባለንጀራው ደግሞ ደግፎ ያስነሳዋል ቢወርቅ የሚያነሳው ደረዳት የሌለው እንዴት አሳዘኝ ነው በዛኛው 1954 ትርጉም ላይ ወዮለት ይላል እና ደግሞ ሁለት አብሮ ቢተኙ ይሞቃቸዋል ግን ነገር ግን አንዱ ብቻውን እንዴት ሊሞቀው ይችላል ይላል መኝታው ይሞቃል በሚል ሐሳብ ነው ዛሬ አብረን እናየው መኝታው ይሞቃል ነው የሚለው ንጉሱ ሰለሞን ይሞቃል ይላል አንዱ ብቻውን ቢተኛ ይሄ ነገር እንግዲህ ይሄ ነገር ከማህበራዊ ባለንጀርነት የወንድና የወንድ ጓደኝነት ሴት ጓደኝነት ጓደኛ እንደሚባለው አይነት እንዳለው ነው የሚያሳየው ይሄ ክፍል የሚያሳየው ከትዳር ጋር እንደሆነ እንዲሁ ሌላ ባለንጀርነት እንዳለው ነው የሚያሳየው ከመኝታ ጋር ስለሚያገናኝ አንዱ ቢተኛ ብቻውን አይሞቀውም ሁለትስ ቢሆኑ ይሞቃል ይላል እንግዲህ ይሄ ክፍሉ የትዳር ነገር እንደሆነ የሚያሳይበት አንዱ መሰረታዊ ሐሳብ ይሄ ነው ባንድነት ቢተኙ ይሞቃቸዋል ይላል ስለሙቀት ይናገራል እንግዲህ ምናልባት እሱ በነበረበት ዘመን የክረምት ዘመን አለ የበጋ ዘመን አለ የተለያዩ ጊዜያት አሉ በዚያ ዘመን ደግሞ እነሱ በነበሩበት አካባቢ አሁን እንደምናየው ሂተር ነገር የሌለበት ሙቀት የሌለበት ብዙ ሰዎች በቅዝቃዜ የሚያልፉበት ሁኔታ ሊኖር እንደሚችል እና ያለን አንድ ብቻውን እንዴት ይሞቀዋል ብሎ ይናገራል እና አንዳንዴ በተለምደው ነገር ምናልባት ይህን ቃል መጠቀም ይቅርታ እየጠየቁ ቀድሜ ቢሆንም የዛሬውስ ብርድ ቆማጣ ያሳቅፋል ይላሉ የድሮ ሰዎች እና በጣም ክረምቱ ሲበረታና ሲበርድ እንደዛ ብሎ ይናገራሉ ምን እያሉ ናቸው ማለት ነው በአንዳንድ በኩል ትዳር ያስፈልጋል የትዳር አጋር ያስፈልጋል እያሉ እንደሆነ ልናይ እንችላለን ምናልባት ቆማጣ ያሳቅፋል የሚባለው ነገር በተለምዶ ምናልባት ይሄ ከእጅ ጋር ከእግር ጋር የተያዙ ነገሮች እጃቸው ላይ ችግር በተለይ ያለባቸውን ሰዎች ያስቡ ሰዎች ይሸሸዋቸዋል ይፈራቸዋል ለምን ተላላፊ ነው ብሎ ስለሚያስቡ ስለዚህ እነኚህ ሰዎች መንገድ ላይ ተቸግሮ ሲለምኑም ሰዎች ገንዘብ አጠገባቸው አስቀምጡ ይሄዳሉ እጃቸው ላይ የተፈጠረውን ጉዳት በመመልከት እና ተላላፊ አርጎ ስለሚቆጥሩ ስለሚጸየፉ ግን በጣም ከብርዱ ከቅዝቃዜው የተነሳ ሰው እንኳን ቢታጣ ምን ቢታጣ ያን የማይፈልጉትን ነገር እንኳን እንዲፈልጉት የሚያረግ አይነት ብርድ እንዳለ አርጎ ያሳያሉ ቃሉ የተለመደ ቢሆኑ መጠቀምን ይቅርታ እየጠየቁ ያባባል ግን የትዳር አጋርን መፈለግ አብሮ አሟማቂ መፈለግ የትዳር ጓደኛ መፈለግ ክረምት ሁኔታን አስቸጋሪነትን ጭምር ያሳያል ስለዚህ መኝታው ይሞቃል የሚለውን እውነት ከትዳር ጋር በጣም አሳስብ ማየታል ማሞቅ ያበለለበት ሁኔታ ቅዝቃዜ ባለበት ሁኔታ ብቸኝነት የሚያስጠላበት ሁኔታ አለ በብዙ ጊዜ ሰዎች ያልፋሉ ክረምትን ያልፉና በጋ ስመጣ ይረሱታል ክረምት ላይ ትዳር ይመኛሉ ትዳር ጓደኛ ይመኛሉ ቤታቸው እንዲሞቅ ይፈልጋሉ ግን በጋው ስመጣ ሞቀቱ ስመጣ ይረሳሉ አንዳንድ ሰዎች እንደዛ ሁኔታዎችን በተፈራረቁ ቁጥር እየረሱ ይሄዳሉ እና መቼስ በብርዱ ጊዜ በቅዝቃዜው ጊዜ መቼስ ያስፈልገው የትዳር አጋር እንደሆነ ትዳር አጋር ለሙቀት አለ የሚገባው ለቅዝቃዜ ስላለ የሚገባው ሰዎች ክረምት ስለገባ ነው የሚያገቡት ክረምት ላይ ያገቡ በጋ ላይ እየፈቱ ቢሆኑ ትርጉም የለውም እውነታው ግን ዘመድ አይታቀፍ እናት አትታቀፍ እህት አትታቀፍ የትዳር
أجر بجاء إنهن يتأيل من يتأكدن السا يتدارا أجر إنهن نالن مبرنا سراسو ستارات تلاي غابيتشا كبرنو من يتأون سوي هوني لان سلذي ملقيزي من يتأكد أسبه كمن يتأكد يازونا غرسي تسب غابيتشا إنهن يسبال سلذي مسلمون سجل تبي شالا عندكمون ولتمون شالا عندو بيرك عندو ينسى عندهم عن بولت بيهونو يموك أشوال يموك أشوال سلذي هي يموك أشوال مي بالونا غير ناتشو كاندو عندو مياجينو موكات بيتشا ايدلم بزونا جرنو يالت دار يالا هيوت كزكازي يالا بات عندو لبيتشا وجنو تشوني مياكوم ويلم تراسا موكوم بردلوس بدرا ربع موكوم تفات راي موكات ميجينو بات نجرنو مياسايو هين باتام لنين شلالن وجنو تشيسلزي باندنت بيتينو يلال باندنت بيتينو هي مالت هي باغاو هي ممتعتاي شلو باندنت بيتينيو نو يميفلغو موقت ميمطاو باندنت بيتينيو نو الگا بيليو هي نغر ممطات ايچيلم اندان سوچ وگنوچي بقا تكنولوجي الله زمنو الله هيتر الله من الله لذي بي يالا گبام يلالو گن اونت نو يتناگر يالو نغر بسسو مايت انچلال سوچ دگمو الگا ليتو بيتينيو هي نغر ايمطام الگا ليتو بيمطو اگبان يالو سوچيم الگا ليتو كلاس ليتو ميتينيو الو ترادقو ما اينورم تدار بيفتوم هي نغر ليمطام ይችላል አይደለም እንግዲህ ባንድነትን የሚለው ባንድነት አንድነትን የሚያሳየው አንድነትን ባንድነት መጽናትን ባንድነት መከተልን ባንድነት መኖርን ባንድነት መተኛትን ባንድነት መውጣትን የሚያሳይ ነገር ነው አንድነትን አንድ ትዳር አንድነት መገለጫ እንደሆነ ትዳር የአንድነት ህይወት እንደሆነ ነው የሚያሳየው ባንድነት ቢተኙ ይሞቃቸዋል ነው ይያለ ያለው ባንድነት ቢተኙ አንድ ለብቻ ቢሆን እንዴት ይሞቃቸዋል አንድነት ውስጥ ነው ሙቀቱ ያለው አንድነት ውስጥ ነው ያለው የሃርመኒ ነገር ያለው የአንድነት ملكت نو غابيتشا انغدي غابيتشا اندنت ملكت نو غابيتشا اندنت مثالي نو يا اندنت منچ نو غابيتشا يا اندنت سفران يا اندنت ملكيا نو اندنت وگنوچي مگلچا نو يا اندنت وسط نو يالو يا تلكو نغر سلازي تمون يتقمال اند مون ايتقمم يالنو سلازي اند مون كمهون ولت مون يشالال ولت مون يا موقال يالن يالو سلازي يا موك آل سل من يتاو بيتشالم من يتاون ين يتاون يا موك آل من يتا يغارا نتن عبرو نتن عبرو نتن مياساينو من يتا مالت بردو بيتشاي دل من يتا كووسي بغار ميتي عزلو من يتا من يتا وغنو تشي عبرو نتن مياساي نغرن دونة لن ملكات انشلالنا سو بيتشاي دل تدار وست ستاسو من يتا بيتو ستغبو من يتا بيتو ميموك آل من يتا بيتشاي سالونو ميموك آل سالونو ميموك آل سالونو لبنو ميموك آل سبال وندلات بيتنا سيتلات بيت كمي متاوي لك بالت دار بيت ميمتا انغداي موقال يسو اوغن يمطال يسو اوغن يمطال يسو اكست اغوت بيت سب يمطال اهت وندم يمطال يسو وندم اكست اكست بيت يمطالو قرنچافو يسفان يمطاو قرنچافو بسفا قطر دغمو سالونو يموقال انغدا مقبياو يموقال اوغنوچي يموقال سلازي عند سو بيچاون بيون طي بزو طياقي اينوروم بيتو ايموقم بيتو ايموقم سو بيچالم غواداوم يموقال غواداوم يموقال بياغبو غواداوم يموقال منال باوتون دلا ሴትላጤ ቤት ውስጥ ያለው ኪችን ምናልባት አንድ ነገር ከመስራት ያለፈ አይኖርም እንግዳ ሲመጣ ይሞቃል አብሮ ሲሰሩ ይሞቃል ለሚሰራው ነው ይሞቃል ወጧም ከአንድ ወደ አራት አምስት ዞር አለች ከፍርፍር ወደ አለፈ ነገር ወደ መጓዝ ይመጣል ሴትላጤና ወንድላጤ ኪችኑ ቢኖር ኪችኑ አይሞቅ ግቢ ይሞቃል ምናልባት ግቢ ያለው ቢሆን ሌላው ሰው መኪና ሲመጣ ጎረቤት ሲመጣ ሲጠያየቁ ማህበራዊ ነገሮችም እየሞቁ ይመጣሉ እንግዶች ይመጣሉ የእንግዶች ልጆች ይመጣሉ ነገሮች እየሰፉ እየሞቁ ይሄዳሉ ስለዚህ ወገኖቼ እንግዲህ ወንደላጤ ብትሉት ገንዘብ ቢኖረው ሀብት ቢኖረው ብዙ ነገር ቢኖረው ሊሞቅ አይችልም ከመኝታ እስከ ግቢ ድረስ ያለው ጋር ሙቀትን ልታዩ አትችሉም ስለዚህ ብዙ ነገሮችን የተሸከመ ነገር ነው ስለዚህ አለማግባት ውስጥ ቀስቀዛነት አለ ከመኝታ እስከ ግቢ ድረስ ቀስቀዛነት አለ ስለዚህ ከቅዝቃዜ ከዲፕሪዝ መውጣት አይነት ነገር ነው ማግባት ስለዚህ ወጣት ወንድሞች እህቶች ቤታችሁ ይሞቅ መኝታችሁ ይሞቅ ነገራችሁ ይሞቅ ስለዚህ ከቅዝቃዜ ምርጫም ውጡ አግቡ ለማግባት ወስኑ በማግባት ህይወቱስ ያለው ነገር ጸልዩ ልባችሁን አስፉ ጋብቻ መልካም ነው ጋብቻ የተሻለ ነው ማግባት መልካም ነው በማግባት ውስጥ ያለውን ሞቅ ያለውን ሁኔታ ተቀብላችሁ በዛው ዘመናችሁን እግዚአብሔርን ያከብራችሁ ለመኖር ፍጠኑ ብዬ
بونتا برتا تاچوالو اغزابيرو دزا كبر انديا فتناچو بگيتا بيسوس باركاچوالو شالوم